ጌታዬ ተመሰገነ ይሁን። እኔ ስሜ ተስፋዬ ታሲሳ ነው የሚባለው። ከአዳማ ነው የመጣሁት። አመጣጣችን እግዚአብሔር ያደረገልን ነገር በሩቅ አይተን በሩቅም በቅርብም የሚያይ አምላክ አለ የምለውን ውስጣችን በጣም ስለተደሰተ በቅርብ ደግሞ ያያል ብለን ነው የመጣ ነው። ስለዚህ በቤታችን የተደረገልን ነገር ባለቤቴ ለአንድ 6 ወር በላይ የስኳር በሽተኛ ነበረች። ከዛ መድኃኒት ተወስጄ እንደዚሁ እየተከታተለች ያለች አሁን ባለፈው ሳምንት ሌሊት እኔ ፊልድ ነው የርኩ ለስራ ይሄንን ቻናል ስትመለከት የእግዚአብሔር ሰው ወደ ቻናሉ ጠጋበሉና በሩቅ ያላችሁ በእናንተ ላይ ያለው እርግማን በሽታ ይሰበራል በእምነት ይሄንን ጸሎት ከኔ ጋር ተከታተሉ የሚል መልእክት ሲያስተላልፍ እሷም ጠጋለችና ወደ ቴሌቪዥን ስክሪን እጇን ዘርግታ በምትጸልይበት ጊዜ እሱ ጸሎቱን ጸልዮ ሳይጨርስ በቃ ፌንት አደረገኛለች። ከዛ ወደ ኋላ ወደኩ። ከዛ ተነስቼ 3 ጊዜ ነው ያስታወቀኛለች። ይሁን የሚዝለገለግ ነገር ከውስጥ ወጣ በጀርባ ስተኛ ልጅ ያለች አው የምትባል እሷ መጣ። ምንድነው ኤሌክትሪክ ነው ያዘሽ ምን ሆነሽ ነው ብላ መጣ አነሳችኝ። ከዛ በነጋታው ተነስቼ ጄ ሱካሬን በሚታይበት ጊዜ 112 በሰባ ነው ይሆነልኝ የምለውን አነሳች። ጌታ የተመሰገነ ይሁን። በሩቅም ያያል። ያመናችሁበት አምናችሁ ይሆንልኛል ያደርግልኛል ያላችሁት ነገር ጌታ የማደርግበት ምክንያት የለም። የእግዚአብሔር ሰው በተለይ በቻናሉ በቴሌቪዥን ላይ በሚጸልይበት ጊዜ በእውነት እኔ እንደምፈውስ ማታም በራሴ ላይ ማይቻለሁ። እስከ 5 ሰዓት ስንከታተል ነበር። ከዛ እኔ በጣም ያመኝ ነበር። ጨጓራዬ ያንጀት ቁስለት ነበረብኝ። ውስጤ እንደ እሳት ይሄድ ነበር ራሴ ማለት ነው። ስለዚህ ይሄ በሩቅ የሚያይ አምላክ በቅርብ ደግሞ ያያል ብለን ዛሬ ጧት መጣን። ጌታ ኢየሱስ ክርስቶስን አመስግኑልን። እግዚአብሔር የተመሰገነ ይሁን። ለጌታ ክብር አምጡ።